ፋሽስቱ ቡድን በትግራይ ህዝብ ላይ ስፍር ቁጥር የሌለው የጄኖሳይድ ወንጀል ፈጽሟል። የአገው የሃይማኖት አባቶችና የሀገር ሽማግሌዎችም በትግራይ ህዝብ ላይ እየተፈጸመ ያለውን የጄኖሳይድ ወንጀል አውግዘውታል። በኢትዮጵያ የሚገኙ የሃይማኖት ተቋማት በትግራይ ህዝብ ላይ እየተፈጸመውን ጥፍጨፋና ወረራ አውግዘው ስለ ሰላምና ስለ ፍቅር ሊሰብኩ ይገባል ሲሉ ተናግረዋል። ምጨፈጨፈውን በሚዲያም በቴሌቪዥንም እያየን ስለሆነ የድሮ ቅርሳችን የዘላለም ቅርሳችን እና አክሱም ሲፈርሱና ሲፈራረሱ አይተን ይሄም እንደማይቀር ጠቅላላ ኢትዮጵያ እንደሚደርስባት አስበን ስዋይለ ነው ያለነው። ወደ አብይ የዘለምበሉትም ሆነ የሸፈቱትም ሆነ ወንድሞቻችን በየአብያተ ክርስቲያናት ተመክረው እንዲመለሱና አብረን የድሮ ፍቅራችን እንቀጥል ነው። ፋሽስቱ ቡድን የ27 አመቱ ሰላማዊ የልማት ጉዞ ለማጠልሸት ቢሞክርም ኢህአዴግ ሲመራው በነበረ መንግስት አስደማሚ የመሰረተ ልማት አውታሮችን በመዘርጋት ታሪካዊ ኃላፊነቱ ተወጥቷል ሲሉም የአገው የሃይማኖት አባቶችና የሀገር ሽማግሌዎች ይናገራሉ። ሀገራችን አድጋ ነበረች። በኢህአዴግ ዘመን ሌላ ደረጃ ላይ ደርሳ ወደ መጠቁ ሀገራት እንደርሳለን ብለን ወደ ቁጥር እየገባች ነበረች ካደጉ ሀገራት ጋር። ስለዚህ በዚህ 2 አመት ውስጥ ያጋጠመን ኪሳራ ግን አይደለም ልንጠቀምበት የነበረንን አጥተናል። ወንድሞቻችንም የሰው ህይወትም አጥተናል። በዛን ጊዜ አንድ ነገር አልደረሰም። አሁን ግን ለኢትዮጵያ ህዝብ ለመታለል ተነሱ ለሀገራችን እያለ ነው። እሱ ስልጣኑ እንዳይነጠቅ ነው። የትግራይና የአገው ህዝቦች ከጥንት መሰረታቸው ተከባብረውና ተዛምደው የኖሩ ህዝቦች በመሆናቸው ግንኙነታችን አጠናክረን መቀጠል ይገባናል ብለዋል። ትግራይ ማለትና አገው ማለት ቋንቋ ነው እንጂ ሰዎች አንድ ሰው ልጆች ናቸው። ስለዚህ ለቀጻይም መለያየት የለብንም የሚለውን ላስተላልፍ እወዳለሁ። የአገው ህዝብ ከትግራይ ጋር የትግራይ ልጅ ወደ አገው ትመጣለች፣ አገውም ወደ ትግራይ እንሄዳለን። ድንበሮች ነን። ተለያይተን አናውቅም። በገበያም በልቅሶም በሰርግም ተለያይተን አናውቅም። ከእሱ ጋር አሁን ያለ ፍቅርም እንዳለ እንደቀጠለ ነው ያለ። ፋሽስቱ ቡድን የሚነዛው የትግራይ ሰራዊትን ስም የማጥፋት ዘመቻ እውነትነት እንደሌለውም አመላክተዋል። ለሌሊ በላ ተዘረፈች ምናምን እየተባለ ነው። ይሄ ግን በቃ ለሞኝ የማሸወድ ነው እንጂ እውነተኛ እንደዚህ ይሰራሉ ማይሆን ነገር ነው እንጂ ማይሆን ነገር እየሰማን እኮ እስከ ጳጳስ ነው የተጠየቁ። አረ የተደረገ ነገር አንድም የለም ነው ያሉ እና ሰው በቃ ከሞኝነት ውጭ ሌላ እንዳይሆን እንዳይታለል ነጻነቱ ተከብሮ እንዲያውም የጠፋ ንብረት ለባለቤት መልስ እንድታስመልሱ እያሉ በየቤተ ክርስቲያን አንደኛ ስብከት የመጀመሪያ ስብከት እሱ እንዲሆን እያስተማሩ ነው የመጡት።